ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳረሱ ይመቻችሁ እንዴት ዋልሽ እንዴት ነሽ እንዴት ዋልሽ ለቤቢዬ ቆንጆ ኬክ ይዤለት መጥቼ ነው አይ እሺ እሺ ፓ ፓ ፓ በቃ ፓ በጣም ቆንጆ ቤት ነው ያለሽ አዎ ጭራሽ ጭራሽ ልጅ ያለበት ቤቱ ላይ መስል እዚህ ቤት ልጅ አለ አዎ በጣም ደስ ይላል እንዴ እሺ እና ጎበዝ ተማሪ ነው በጣም ስንተኛ ነው የሚወጣው ትምህርት ቤት አንደኛ ነው የሚወጣው ሁሌ ሲደወል አንደኛ ነው የሚወጣው ወይ ጉድ አንተ ቀልድ ዝም ብለህ ሁሌ አንደኛ በደረጃ አንደኛ ነው የሚወጣው የሚገርም በደረጃ እንዴት ፈጣሪ ባረከው ልጅ መሰለ እንግዲህ ምኞቴ አድጎልኝ ትልቅ ደረጃ እንዲደርስልኝ ነው ልፋቴ እና ሳድቀዋለን እና አንድ ላይ ሆነን እና ሳድቀዋለን ዊ ጎበዝ ነው ደስ ይላል አሜን እንዳፈ ያርግልኝ እስኪ አዎ ያድጋል አረ ይባረካል እንዴ ቤቢ መጣ እንዴ ተነሳ አይ አልተነሳው ምን አይነት ጥያቄ ነው ባልነሳ ኖሮ እዚህ ታገኘኝ ነበር ማን ነው ይሄ ያባት ጓደኛ ነው ልጅ አባቴ በሌለበት ያባቴ ጓደኛ ምን ይሰራል? እንዴ ሊጠይቀን መጥቶ ነው? ያለን ሆስፒታል ወይ መሰቤት አይደለም ለምንም ይጠይቀን? እንዴ አረ እንደዚህ አይባልም ልጄ ጎበዝ ልጅ አይደለም እንዴ አንተ ቤት ደግሞ የፈጣሪ ነው እንግዳ መቀበል ደግሞ ባህላችን አይደል እንዴ ደግሞ ተመልከት ይዞልኝ የመጣውን ነገር ያው የምትወደውን ኬክ ነው ይዤልኝ የመጣሁት የማወደው መሆኑን በምን አወቅ? እናተ ነግራይ ነው እማዬ ምን ነካሽ? ለማንም ባዳ የቤተሰብ ሚስጥር አይነገርም ያልሽኝ አንቺ አይደለሽ እንዴ ለማንኛውም ለኬኩ አመሰግናለሁ አዎ ጎበዝ እንደሱ ነው የሚባለው ልጄ ለማንኛውም እስኪ ተጫወቱ እሺ እሺ እና ስተኛ ክፍል ነህ ስልከ ጌም አለው ስልከ ጌም አለው ወይ ጌም አለው ጌም አጫውተኝ ባትሪ የለው ላለ መስጠት ነው አይደል? አረ አይደለም። ይው አየው አየው ፉል አይደለም እንዴ? አረ አይደለም እንዴ 100% በሌላ ሰው ስልክ ማለት በኔ ስልክ 5% ነው። ድንገት ነው የሚዘጋው። አታጫውተኝ? ባጫውተ ደስ ይለኝ ነበር ግን አልችልም። እማዬ እማዬ ጌም አጫውተኝ ስለው ምን አባ ጌም ነው? አንተ ስዳደግ ባለ ያላረኝም? ብለሆነ? እንዴት ልጅ እንደዚህ ትላለ? ልጅ ሰደባል እንዴ? አራኔ አልሰደብኩት አልሰደብኩት ጌም አጫውተኝ አለኝ በተራ በተራ እንድጫወት አልኩት አሁን እኔ ተጫወትኩኝ አሁን እሱ ተራ ነው እንካ ይሄ አምጣ አምጣ የሰው ቤት ገብተው እርሶ ሳይፈልጉ ልጆች ጌም አጫውቱኝ ይያሉ የስልኩ ባትሪ እየጨረሱ አስቸግረዋል እንግዲያውስ ለርሶ አስተማማኝ መፍቴ ይዘንለት መተናል ሾክ ከቨር ሲጠቀሙት ሰላሞት ይበዛል ስልኮም ያርፋል ሾክ ከቨር የት እናገኛለን ብሎ ከጠየቁ አቅራቢያው ባለ ሱቅ ቤትኛውን ቦታ ያገኙታል እርሶ ብቻ ባለ ሱቁን ሾክ ከቨር ስጠኝ ይበሉት የሰው ቤት ሲሄዱ ከኪሶ መጥፋት የሌለበት ነገር ሾክ ከቨር ለወዳጅ ለዘመዶ በስጦታ የሚሰጡት ሾክ ከቨር ሾክ ቤቢ ስልኬን ስጠኝ አልሰጥም አሰጠኝም እሺ እንግዳው የት ሄደ ልጄ? እኔ እንጃ። እሱ የሱ ስልክ ነው አይደለ? አዎ የሱ ስልክ ነው። ቤቢ የስልኩን ስጠኝ። አልሰጥም። ቤቢ እመልስልሃለሁ ስጠኝ ስልኩን። አልሰጥም። አምጣ ስልኩን እመልስልሃለሁ። ደስ ይላል አድርጌሙ ደስ ይላል አይደለ? ተጫወትከ አይደለ? እንካ። አምጣ።
እሺ እንዴት ናችሁ? ተቻቹ ጠፋው አይደለ? እየተጫወታችሁ ነው? እንዴ በደንብ አጫወትኩት በደንብ አሁን አዎ የኔን ተራ ጨረስኩኝ እንካ ቤቢ ተጫወት አልፈልግም ጌም ጥሩ አይደለ እማዬ እሱ ግን ጥሩ ሰው ነው ትወደኛለህ ቤቢ በጣም ነው የምወድ ነይ እስቲ አሁን እኔ እና አንቺ ደግሞ እናወራ አይደለ ቤቢ ሰላም እንዴት ናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ